የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። በክርስቶስ ኢየሱስ የተወደዳችሁ በሙሉ ክብር ለኢየሱስ ይሁን። አምላካችን ቅዱስ አምላክ ነው። ጌታ መልካም አምላክ ነው። ሃሌሉያ። ዛሬ ደግሞ መልካም ጊዜ መንፈስ ቅዱስ ይሰጠናል፣ ያስተምረናል፣ አይናችን ይከፈታል፣ መልካም ይሆንልናል። ክብር ለኢየሱስ ይሁን። በዚህ የገባችሁ ቅዱሳን ሌሎች ወንድሞቻችሁን ጓደኞቻችሁን በመጋበዝ የዛሬውን ደግሞ ፕሮግራም እንድትካፈሉ ይሁን። ጌታ ይክበር። እግዚአብሔር ይመስገን። ድምፄ ይሰማችኋል አይደል? ጓደኞቻችሁን ኢንቫይት አድርጓቸው። ጓደኞቻችሁን ኢንቫይት አድርጓቸው። ድምፄ እየተሰማችሁ ነው ብዬ አስባለሁ። ጌታ መልካም። እግዚአብሔር እናመልካለን፣ እናመሰግናለን። መልካም ጊዜ ይኖረናል። ከስር በሚያልፈው ስልክ ቁጥር በመጠቀም ምስክርነት ጊዜ እናደርጋለን። ከዛ የዚህ የፌብራሪ ወር ደግሞ መልእክት እንካፈላለን። መልካም ጊዜ ይኖረናል። ጌታ መልካም ያደርጋል። ዛሬ በዚህ በፌብራሪ ወር የሚሆነውን የእግዚአብሔርን እውቀትና ፍቃድ እንካፈላለን። በህይወታችን የሚሆነው እንደ ሰይጣን ሀሳብ፣ እንደ ክፉ ሀሳብ እንደኛ ሳይሆን ወይም በውጭ በጨለማው ዓለም እንዳለው እቅድና ፕሮግራም ሳይሆን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ሀሳብ ነው የሚሆንብን። እኛ ገንዘብነታችን ለእግዚአብሔር ስለሆነ ባለቤቱ እግዚአብሔር ስለሆነ በእኛ ላይ እንዲሆን የፈለገው ብቻ ነው የሚሆኑብን። ስለዚህ ሌላ ሀሳብ እንዳይሆንብን ከፈለግን በዚህ ወር ሊሆን ያለውን ነገር ልንሰማ ከእርሱ ይገባል ማለት ነው። ክብር ለኢየሱስ ይሁን። ጌታ ድንቅ ነው። እግዚአብሔር ይመስገን። ጌታ መልካም፣ ጌታ መልካም አምላክ ነው። ስለዚህ ጓደኞቻችሁን ኢንቫይት አድርጓቸው። እግዚአብሔርን እናመልካለን፣ እናከብራለን። ድንቅ ጊዜ ይኖረናል። የገባችሁ ሰዎች ለጓደኞቻችሁ ኢንቫይት አድርጓችሁ ሼር አድርጉላችሁ። የተለያየ ግሩፖች ላይ ዛሬው መልዕክት እንዲታፈል ይቀርበኝ
ማን ነው የምትሉት? አንሱ እስኪ አይናችሁን ከሰው ላይ አንሱና ጌታን እንደሚያይ ሰው እስኪ አምልኩ፣ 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 አምልኩ። አይ አምርብኝ ያላንተ ለኔ አይኔ አምላኬ ላይ ነው የሚል ሰው እርካታዬ እሱ ነው፣ እረፍቴ እሱ ነው፣ ለእኔ ክብሬ ወጌ እሱ ነው የሚል ሰው የእሱ ሀሳብ የእሱ ፍቃድ ነው ለሚል ሰው ይሄ ዝማሬ ዛሬ በጆሮ ሊፈጸም ሾንኩ ጌታዬ በልቤ ላይ ግራቀኝ ብሌ አያምርብኝ ያላንተ ለኔ አይሆንልኝ ወግማረግን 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 ምንዲ እንዲ ወግደረሰኝ ከመጥበዝ በዝ እሱ በቃ ሲለኝ መራራ ሕይወቴ ጣፈጠ በኢየሱሴ ታሪክ ተለወጠ አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱስ ለእኔስ ልዩ ነው አሜን። ተገፈፈ ምን ልበል? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? በምን ቋንቋ በምን አንደበት ይነገራል የሱ ደግነት? አይቼዋለሁ እኔ አውቀዋለሁ አይቼዋለሁ እኔ አውቀዋለሁ እኔም እንዲህ ወግ ደረሰኝ ከመቅበዝበዝ ጌታ እረፍ ሲለኝ ያመራራ ሕይወቴ ጣፈጠ በኢየሱሴ ታሪክ ተቀየረ። ማን ነው የሚያውቀው? እግዚአብሔር ይመስገን። ጌታ መልካም አባት ነው ወገኖቼ። እንደሱ ያለ የለም፣ እርሱ ብቻ ነው እረፍት። መጽሐፍ ሲናገር ምን እንደሚል ታውቃላችሁ? በምሳሌ ምዕራፍ አንድ ላይ የእግዚአብሔር ቃል እንደዚህ ይላል። ምሳሌ ምዕራፍ አንድ ላይ ስትሄዱ ቁጥር 30
ሶስት ላይ ሰነፎችን ቸልተኛ መሆን ያጠፋቸዋልና አላዋቂዎችን ከጥበብ መራቅ ይገላቸዋልና በሚለው ላይ ቁጥር 33 ሲደርስ የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋትም ያርፋል ይላል። ለካ እረፍት ያለው በመስማት ውስጥ ነው። ምክንያቱም የእረፍቱን ጌታ ስትሰሙት ነው የምታርፉት። እሱን መስማት ነው በህይወታችሁ የሚያዋጣችሁ። በርሱ ድምጽ፣ በረኛችሁ ድምጽ መመራት ነው በህይወታችሁ እረፍት። እረፍት ወገኖቼ በእኛ ሩጫ ውስጥ ያለ ነገር አይደለም። እረፍት ወገኖቼ በእኛ ሐሳብ፣ በእኛ አእምሮ፣ በእኛ ቀመር፣ በእኛ ስሌት፣ በእኛ ድካም፣ እኛ ባሰብነው ልክ በምንሄድበት ሩጫ ውስጥ አይደለም ያለው። እረፍት ድምፁን በመስማት ውስጥ ነው ያለው። ድምፁን በመስማት ውስጥ እረፍት አለ። የእግዚአብሔር ድምፅ የእረፍት ድምፅ ነው። የእግዚአብሔር ድምፅ የሚረብሽ ድምፅ አይደለም። ኢሪቴት አያረጋችሁ፣ አይረብሻችሁ። የእግዚአብሔር ድምፅ ይመራችኋል። የእግዚአብሔር ድምፅ ያሳርፋችኋል። ታዲያ በዚህ በፌብራሪ ወር ላይ እግዚአብሔር ሊናገረን የወደደው ነገር አለ። ዛሬ ልንሰማ ያለነው ይህንን የእሱን ድምፅ ነው። ልክ ድምፁን ስንሰማ ልባችንን እልህኛ ካላደረግነው፣ ልባችንን ለድምፁ ማናስገዛ ካላደረግነው በቀር ድምፁ የያዘው እረፍት ነው። ለኛ ድምፁ የያዘው ማረፍ ነው፣ ከስጋት ማረፍ ነው። ብዙ ሰው በስጋት ይኖራል። ለምንድን ነው በስጋት የምትኖሩት? በስጋት እንድትኖሩ ስለተፈረደ ስለተበየነባችሁ ነው? አይደለም። ነገር ግን ድምፁን ለመስማት የሚውል ልቦና ስላልተፈጠረላችሁ ሊሆን ይችላል። ነገር ግን ወደ ድምፁ ዞር ባላችሁ ጊዜ፣ ወደ እሱ ሀሳብ፣ ለእናንተ ወደ አቀደው ወደ እሱ ጥሪ ዞር ባላችሁ ጊዜ ግን እረፍታችሁ በህይወታችሁ ይጀምራል። እረፍታችሁ በህይወታችሁ መታወጅ ይጀምራል። እረፍታችሁ ለሌላው በሚሆን ልክ መውጣት ይጀምራል ማለት ነው። ስለዚህ እግዚአብሔር የጠራችሁ ለእረፍት ነው። ለእረፍት ተጠርታችኋል። ስለዚህ ለሁከት አልተጠራችሁም ማለት ነው። ታዲያ እረፍት ያለው ደግሞ እርሱን በመስማት ጌታ ምን አለ? ዮሐንስ ወንጌል 10 ላይ በጎቼ ያለና ድምፄ ምን ይላል? ይሰማሉ ነው ያለ። ድምፄን ይተላለፉታል አላለ። ድምፄ ኢግኖር ያደረጉታል፣ ቸላ ይሉታል፣ ይተውታል፣ ልባቸውን እልህኛ ያደርጋሉ አለ። የእውነት በግ ከሆንክ የእውነት በግ ከሆንሽ የእውነት የእሱ ድምፅ ሰሚ ከሆንክ ከሆንሽ ከመቅበዝበዝ ታርፋላችሁ። በእናንተ አእምሮና በሰው አእምሮ ከመነዳትና ከመመራት ታርፋላችሁ። ስለዚህ ዛሬ ያለውን ይህንን መልእክት ብዙዎች እንዲካፈሉት አሁን የገባችሁ 75 አሁን ገና ከመጀመሪያችን የማያችሁ 75 ሰዎችን እያየው ነው። እናንተ 75ታችሁም ፔጃችሁ ላይ ሼር አድርጉት፣ ለአንድ ሰው አካፍሉ። የእረፍትን ድምፅ አንድ ሰው እንዲሰማ ለጓደኞቻችሁ ሼር አድርጉላቸው። ክብር ለኢየሱስ ይሁን። እንግዲህ ሁሌ እንደምናደርገው እግዚአብሔርን የምንባርክበት፣ እግዚአብሔርን የምናመሰግንበት፣ በምስክርነታችን ጌታን የምናከብርበት ጊዜ ይኖራል። የመጀመሪያው እሱ እናደርግና ከዛ በቀጥታ በዚህ ወር ደግሞ እግዚአብሔር የሚናገረንን እንሰማለን። እንደምታስታውሱት ሁለቱም ስልኮች ክፍት ናቸው። ምስክርነት ያላችሁ ሰዎች ከስር በሚያልፉት በሁለቱም ስልክ ቁጥሮች በመጠቀም ምስክርነታችሁን ለጌታ ክብር መስጠት ትችላላችሁ ማለት ነው። ኦኬ፣ ሁለቱም ክፍት ነው። የስ ሶ በሁለቱም ስልክ ቁጥር በመጠቀም ከስር በሚያልፈው ስልክ ቁጥር በመጠቀም በቀጥታ በቫይበር በዋትሳፕ ባሉት መስመሮች በመደወል ለጌታ ክብር መመስከር ትችላላችሁ። አሁን የምስክርነት ጊዜ ነው ያለን። እናንተ እስክትደውሉ እኔ ይህንን ቃል ልናገር። መጽሐፍ እንግዲህ በሚለው በፈቃዱ እውቀት መሰረት ያለፈውን ወራችንን እንደምታስታውሱት ጃንዋሪ ልዑሉን እርሱን ቅዱሱን የምናውቅበት ወር ነበር። እግዚአብሔርን ማወቅ ቅዱሱን ማወቅ ማስተዋል ነው በሚለው ማለት ነው። ስለዚህ ቅዱሱን የምናውቅበት ቅዱሱን በትክክል አንደርስታንድ የምናደርግበት ወራችን ነበረ። እግዚአብሔር በዛ ወር የሚገርሙ የእሱን መገለጥ የእሱን ክብር የራሱን ማንነት ያሳያቸው የተገለጠላቸው በብዙ አቅጣጫ መልካም ይሆንላቸው የተፈወሱ በልዩ ልዩ ምልክቶች እግዚአብሔር ነገርን ያጸናላቸው ሰዎች ሲመሰክሩ ሰምተናል። በቴሌኮንፈረንሱም በማክሰኞ እና በአርቡ
እንደዚሁም ደግሞ በፌስቡክ ቀዳሚ ፕሮግራም ሲመሰከር ሰምተናል። እግዚአብሔርን ስለዛም ባርካለን። ይሄ ወር ደግሞ ምን እንደሆነ አሁን ምን ሰማበት ይሆናል ዛሬ። በዚህ ወር ደግሞ እግዚአብሔር እንድንሆነ የፈለገው ነገር አለ። የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ በዚህ ወር ምን እንድትሆኚ ነው? ምን እንድትሆን ነው የሚፈልገው? አንተ የሱ ከሆንክ እሱ ነው በአንተ ላይ የሚያቀደው። አንቺ የሱ ከሆንሽ እሱ ነው በአንቺ ላይ የሚያቀደው። ስለዚህ ምንድን ነው ያቀደብን? ምንድን ነው እንዲሆን የፈለገው የሚለውን እንመለከታለን ማለት ነው። አስቀድመን ግን መጽሐፍ እንደሚል ጌታ ኢየሱስ ክርስቶስ በእኛ ሕይወት ላደረገው በምልክቱ፣ በድንቁ፣ በተአምራቱ፣ ነፃ በማውጣቱ፣ በፈውሱ፣ በማስተማሩ፣ በሕይወታችን ባደረገው ነገር በሙሉ ምስክር እንሆናለን ማለት ነው። ለስሙ ክብር እንመሰክራለን ማለት ነው። ስለዚህ ምስክርነት ያላችሁ ሰዎች ፖይንት ፖይንቱን ብቻ እንድትመሰክሩ አደራ አላለሁ። ሰዓቱን ለመጠቀም ሄሎ፣ ማለበልከኝ ነው የመጀመሪያ ደዋይ። ሰላም አቁስ። ሰላም ቅዱሳን። ኤደን ነኝ ከቤሩት። ኤደን ከቤሩት፣ እግዚአብሔር ዘመንሽን ባርኳል። ምንድን ነው የሆነልሽ ኤደን? እኔ የሆነልኝ ሰሞኑን ብዙ ጥሩ ቦታ ላይ አልነበርኩም። እንደገና ደግሞ ጾም ጸሎት ላይ ራሱ እንዳልሳተፍ የተለያየ ነበረ፣ ተግዳሮት ነበረ። ግን ጌታ እርቶኝ ሳላቋርጥ ጾም ያለው ማለት ነው። እና የሆነ ነገር ምንድነው፣ ትናንትና በኮንፈረንስ ጸሎት ላይ ከስራ እንደመጣሁኝ ልጸልይ ስንበረከክ መጽሐፍ ቅዱሴ ማርቆስ ይቅርታ አንደኛ ቆሮንቶስ ምዕራፍ 8 ላይ ተከፍቶ ነው ያገኘሁት እና እሱን እያነበኩ በጣም ማለት ሳነብ በእንባ ነበር ማነብ። በጣም እያለቀስኩ ነበር የማነበው ማለት ነው። እስከ 15 አንብቤ ከዛ በኋላ ጸልዬ እና የሆነ ነገር በላይ ላይ የሆነ በቃ ማወጅ ነበር የፈለኩት እና ምንድነው ማወጅ የፈለኩት ነገር በዛሬው እንትን ላይ በዛሬው ጸሎት ላይ በአፖስትል በቃል አልፎ የሆነ የኔ የሚለው ነገር እንዲነካኝ ነበር የሚፈልገው እና ምን ብዬ ቆይ ለምሳሌ ለምልክት ምን ብዬ ላውጅ ስል በውስጤ እንትን ያለ ለምን ከኔ ጋር መሆንህን እንዳቅ ተናገረኝ የሚል ድምፅ ቃ ኖ እግዚአብሔርማ ከኔ ጋር ነው። እግዚአብሔርማ ከኔ ጋር ስላለ አለው በሰላምና በጤና በደስታ እየኖርኩ ነው። እግዚአብሔር ከኔ ጋር ባይኖር ኖሮ ጠላት እኔ አንድ ሰከንድ እንኳን በዚህ ምድር ላይ እንድኖር አይፈቅድልኝም ብዬ ለራሴ የምልሽ ከዛ ለምን በስሜ ነው የምሰራው ወይስ በስምህ ነው የምሰራው ወይስ በእኔ ላይ እየሰራ ነው የሚል ነገር በውስጥ መጣለኝ። እና ለምንድን ነው እንደዚህ ያልኩት? ልጆች አንዳንድ ጊዜ ደውለው ጸልይ ሲሆን ከጸለይኩላቸው በኋላ ከጸለይሽልኝ በኋላ እኮ እንድትሆን ብለው ምስክርነት መጡ እና እንትን ነበረ እንዴ ጌታ በእውነት እውነት እየሰራብኝ ነው ወይስ በስሙ ነው የሚሰራው እያልኩኝ ከራሴ ጋር አወራ ነበር። እና በእንደዛ ልክ እንደዛ ውጄ ማታ በጣም እየጠበኩኝ እየተካከፉ እያለን ልክ ምስክርነት ሲጀምር የመጀመሪያ ምስክርነት ሲጀምር ሴትዬ የሆነ ቃል ተናገረች እና ስትናገረኝ በጣም ስቅስቅ ብዬ አያቀስኩኝ። ምክንያቱም በቃ አስለቅሰኝ ጌታ ሆይ ለምንድን ነው እንደዚህ ማለት እኔ እያከበርኳቸው እየወደኳቸው ለምንድን ነው እነሱ እነዚህ በክፋት የሚመልሱ ብዬ ስቅስቅ ብዬ ካለቀስኩ በኋላ ከዛ ለአንተ ከኔ ጋር የለህም ማለት ነው። ልክ እዛ ማለት ነው መልሼ ከኔ ጋር የለህም ማለት ነው ብዬ ልክ ከራሴ ጋር እንደጠቁ ማለት ነው። ከዛ ልክ ከራሴ ጋር እንዲህ ያለ ነገር ስገጥም ካለቀስኩ በኋላ ምስክርነት ካበቃ በኋላ ወደ ስርዓት አንተ ስለ ስራ ወሳሰዱ ስርዓት ስታስተምር እዛ ጋር ሁሉ መልስ ተመለሰልኝ ማለት ነው። እዛ ጋር ደስ ብሎኝ በጣም ከዛ በኋላ በቃ በደስታ ተሞልቼ ከዛ በኋላ ምንድን ነው የሆነው? በጣም በደስታ ተሞልቼ እየተካትኩ እያለ እንትን አለ በቃ ተናገረኝ እያልኩ ነበረ ስጠብቅ የነበረው እያንዳንዶቿ ነገር ላይ ጌታ በአንተ አልፎ እየተናገረ የነበረ መጨረሻ ላይ ግን ጌታ በእናንተ ይሰራባችኋል እንደሚሰራባችሁ ምልክት የሆናችሁ ዘንድ ስትል በቃ እዛ ጋር ጥያቄ ለተመለሰልኝ አውቁ ማለት ነው። እና እዛ ጋር ደስ ብሎኝ ልክ እየጸለብ ያለ በልሳን እየጸለብ ያለ በግራ እጄ ላይ ልክ እጃችሁ ደዝማ ከሶስቱ ምልክት ውስጥ እጃችሁ ደዝማ ሲል እኔ የጀመር ዘም አይደለም ያለ ዋናው ነገር ጥያቄ ተመልሶልኛል። በቃ መጀመሪያ ላይ ርዕሱን ነበር የምፈልገው እዛ ጋር ተመልሶልኝ ደስ ብሎኛል። እና ምልክቱ እንደሚሆንብኝ አምን ነበረ። እና እጄን ወደ ላይ አድርጌ እየጸለብኩ በልሳን እያለ በግራ እጄ ላይ የሆነ የሚዳሰስ ነገር ስዳሴ በቃ ስቃለሁኝ በልሳን እየጸለኩ እየሳቀሁ ልክ አይኔን ግልጭ ካበቁሀ በኋላ ሳይ ግራጅና ቀኝ እጅን ሳስተያየው ግራጅ በጣም ከብዶኛል። በጣም ከምለው በላይ ከብዶኛል። እና የሆነ ነገር በቃ እንዳያስኩ ነው የሚሰማኝ። ሳይሆን ምንም ነገር የለም ግን እጅና እጆችን እኩል ሳደርጋቸው ቀኝ እጅን የረዘመው ቀኝ ጣቴ ረዝሟል ማለት ነው። እና ጌታ ስሙ የተባረከ ይሁን። ጌታ ክብሩን ጠቅጠቅ ይውሰድ። ጌታ ይባርካል።
በዚያው አጋጣሚ ለሁላችሁም እንዲሆን መነግራችሁ ምንድነው ሰይጣን ሁሉ ግዜ እግዚአብሔር ከናንተ ጋር እንዳለ እግዚአብሔር ሊረዳችሁ እንዳለ እሱ በእናንተ ላይ አምላክ ባለቤት እንደሆነ አይነግራችሁ እሱ ሁሉ ግዜ የሚነግራችሁ እግዚአብሔር ከናንተ ጋር የለም አይረዳችሁም በእናንተ እግዚአብሔር አይሰራም እንደዛ ነው ይያለ ነው የሚነግራችሁ ስለዚህ በአመራችሁ በሐሳባችሁ በእንደዚህ አይነት ሐሳሰብና አመለካከት ሰይጣን እየመጣ እንደዚህ የሚላችሁ ሰዎች ብትኖሩ የክፉን ድምጽ አትስሙ እግዚአብሔር ከናንተ ጋር ነው እንደምን ሲባል እንደሃያ እንደምን እንደጨከነ በእናንተ ይሰራ ሚሰራውን ሚሰራው እግዚአብሔር ነው እኛ አንሰራለትም ለእግዚአብሔር ስለዚህ በህይወት ዘመንሽ ሁሉ ለባርክሽ በእግዚአብሔር በሚሆነው አብሮነት ካንቺ ጋር ያለው አብሮነቱ በህይወት ዘመንሽ ሁሉ ነውና ካንቺ ጋር ያለበት መሆን እስከ ዓለም ፍጻሜ ከናንተ ጋር ነኝ ብሏልና እሱ ካንቺ ጋር እንደሆነ አንቺ ግን ከሱ ጋር በመሆን እንደ ቃሉ በመሆን እንደ ሐሳቡ በመሆን እንደ ቃሉና እንደ ድምጹ በመሆን ዘመንሽን ከሱ ጋር እንድትጨርሺ በኢየሱስ ስም ባርክሻለሁ ይሄ በላይሽ ላይ ተፈጸመ አሜን አሜን ብሩክነሽ ብሩክነሽ እሺ ሌሎቻችሁም ሁለቱም ስልኮች ክፍት ናቸው ሁለቱንም ስልክ መጠቀም ትችላላችሁ ወገኖቼ እግዚአብሔር ከኛ ጋር ነው በክርስቶስ ኢየሱስ ያመንን አዲስ ፍጥረት ይሆንን በደሙ የነጻን በመንፈስ ቅዱስ የታተመን ሰዎችኛ እግዚአብሔር ከኛ ጋር ከስትንፋሳችን ይልቅ ቅርብ ነው ከኛ ጋር ግን አንዳንዴ በተለያየ ምክንያት እኛ ነን አያችሁ ወደኋላ ምን ነው ስናጉረመርም ወደኋላ እንላለን ስናክተመትም ወደኋላ እንላለን እኛንን ከርሱ የመለየት ስርዓት ውስጥ ምንገኘው እንጂ እሱ ለከኛ ጋር በሚሆንበት ኪዳን ውስጥ ነው። ስለዚህ እነን ልብ እንድትሉ ፈልጋለሁ። ብሩክ ናችሁ። ሄሎ። ሰላም አፖስተል ሰላም ቅዱስ አንሰማ? ትሰማያለሽ? ማንን በልከይት ነው? አለይ ኮከብ ነኝ ከዱባይ። እሺ ኮከብ ከዱባይ ምንድን ነው ሆነልሽ? ትላንትና በጣም ድንቅ ጊዜ ነበረን ስሙ ይባረክ እግዚአብሔር ትላንትና ያው ከተነገሩት ለምልክት እንደዚህ ሆናል ከተባሉት በጣም ነበረ ያው የመጀመሪያ ጊዜ አይደለም ለሶስተኛ ጊዜ ነው እንደዚህ እጄ ሲራዘም ማለት ነው እና አሁን ትላንትና ነበር በጣም የረዘመ ማለት ነውና እንደዚህ በቃ ሚስብ ኃይል እንዳለን ተረዳውተና ከዛ ደግሞ ብርሃን ብርሃን ያ ብርሃን ድንገት ሳይ ሰውነቴ ነው እንደሚያነቃ ነገር ያደረገኝና በጣም እየነቀሁት ቃል ደግሞ ውስጣቸው ቃል ይመጣል መታቆት ቃል ነው ግን ያን ቃል ይሰጣቸዋል ብሎ ቃል ነው መጣልኝ ውስጤ ማለት ነውና ታኝቼ በቃ እንትንስ ዝማሬ ውስጤ እንዴት ይሆናል አይደል በቃ ግል ሰነሳ በቃ ለሪት ታኝቼ ውስጤ የነበር ምዘምረው እና ስነቃም ይሄ ዝማሬ ነው ውስጤ በቃ ስዘምረው ተንበርክኬ ልጸልይ ራሱ መንፈስ ቅዱስ ይሄን ዝማሬ ነው በቃ ታምራችን አይቻለሁ ባይኔ በቃ ካለዚህ እንዴ እያልኩኝ ሌላ ጸሎትስ ቢገባስ ይሄ ዝማሬ ነው ውስጤም ፈልቀው ማለት ነው እና ኢየሱስ ደግሞ በቃ ፖስተር በጣም ተባረክ አሜን ጌታ ከነገር ያደረገ ነው እኔ በተለይ የተነገረው ነገር ክብሩ አንድ ቀን ጎሎብኝ አያውቅም ሁሉም ነገር ያየውኝ ነው እግዚአብሔር እያስደነቀኝ ነው በጣም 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 ከሚገባ በላይ ማለት ነው እግዚአብሔር ስሙ ይባረክ አሜን በጌታ በኢየሱስ በሚከተሉትም ድንቅና ምልክቶች ጌታ ቃሉን ያጸና ነበር እንደሚል በዘመንሽ ሁሉ የሱ ካንቺ ጋር መሆን በመልከቶች በድንቆች የጸኑ እንዲሆኑልሽ በመንገድሽ ሁሉ የሱ በጎነት እንዲቀድም ባርከሻለሁ ይሄ በላይሽ ተፈጸመ አሜን አሜን ሆነ ብሩክ ነሽ እሺ እንግዲህ መቀጠል ትችላላችሁ ትናንትና በጣም የሚደንቅ ጊዜ ነበርን በጣም ልዩ ጊዜ ነበርን ሁሉ ጊዜ ማክሰኞና አር በዚሁም ደግሞ ዛሬ ቀዳሚ የሚጀምር የቴሌኮንፈረንስ አገልግሎት አለ ገብታችሁ ካላችሁበት ሀገር ካላችሁበት ስፍራ መካፈል ትችላላችሁ በኋላ ላይ ማስተካከያውን እለቀላችኋለሁ
አንድ ጊዜ ሙሴ ማለት ነው ሙሴ እግዚአብሔር ጋር እንደሆነ በምን እርግጠኛ እንደሚሆን ጠየቀ ማለት ነው እና እኔ ነኝ መልከ ትሄዳለ ህዝቡን ነጻ ታወጣለ ከፈርዖን እጅ አለ ፈርዖንን ደግሞ ያቃል ፈርዖን ቤት ነው ያደገው ስለዚህ ብዙ ነገሮች የሚያቀው ነገር አለ ሙሴ ታውቃላችሁ የግብጽን ጥበብም የተማረ ሰው ነውና በጣም ጠንቀቆ ነው ፈርዖንን የሚያቀው በዛ ያለውን ስርዓት ያውቃል ከዛ ነው እንግዲህ ያንን ህዝብ ከ400 አመት ባርነት ነጻ ታወጣልኛል ብሎ መልእክተኛ አድርጎ ሊልከው ነው እግዚአብሔር ማለት ማንን ሙሴ ማመን ነበረበት መጀመሪያ እግዚአብሔር ከሱ ጋር እንዳለ በክብር ከሱ ጋር እንዳለ በኃይል ከሱ ጋር እንዳለ በፈርዖን ቤት ከሚያቀው ኃይል ይልቅ በዚህ በእግዚአብሔር ዘንድ ያለው ኃይል የመጨረሻ ኃይል ፍጹም ኃይል የሚገዛ የመጨረሻ እንደሆነ እንዲያውቅ ይገባል ገዛ የመጀመሪያ ምልክትን የሰጠው ጌታ ማለት ሙሴን እስቲ ጅለ ያለውን ዱላ ጣለው በትሩን ጣለው ሲጠለው እባቦ ደነገጠ ማለት ምልክት ነው እኔ ካንተ ጋር ነኝ ነው ምልክት አጥሎ ምንድን ነው ያደረገው ጅራቷን ያዘዋል ጅራቷን ሲይዘው ወደ ዱላነት ወደ መጀመሪያው መጣች ማለት ሁለተኛ ምልክት ሊያጸናለት ብሎ ጌታ እንደዚህ አለ እኔ ካንተ ጋር ነኝ ህዝቡን ነጻ ታወጣ ዘንድ ልኬሃለሁ እንዴት አውቃለሁ ማላከብ ይለኝ ብዙ ጥያቄዎች ነበረበት እንደ ሰው ማለት ነው እንደ ሰው ዛሬም ብዙ ጥያቄዎች አሉብን በምን እርግጠኛ ሆናለሁ እንዴት እንደዚህ ምን አምንላቸው ኬዞች አሉ አንዳንዴ የሰው ነፍስ እንደዛ ነው ጌታ ግን በጣም ይገርማቸዋል በቃ በእኛው ነፍስ ልክ ራሱ ወርዶ ነገርን ያጸናል ከዛ ጌታ ምን አለው እጄን እስቲ ይዋለው ሰላም ነው እጁ የመጀመሪያ ነው ትክክል ብብት ውስጥ ከተተዋል እንዴ ብብት ውስጥ እጁን ከተተው ማለት እሺ ከብብት አውጣዋል ሲያወጣው እጁ ልክ እንደበረዶ ምን ሆነ ይችላል ምን ሆነ ነንደን ለምጽ ሆነ ማለት ነጣ ማለት ነው እንደበረዶ በጣም ደነገጠ ሙሴ መለሰ ከተተዋል ከተተ መለሰ አውጣዋል አወጣ ወደ መጀመሪያው ተመለሰ ይችላል ይሄ ምልክት ይሁን ምልክት እግዚአብሔር በመጽሐፍ ቅዱስ ውስጥ ከመጀመሪያ ካፈጣጠሩ ጀምሮ ሰማይና ምድርን ከመፍጠሩ ጀምሮ በአዲስ ኪዳን ክርስቶስ ቃል ሥጋ ሆኖ አማኑኤል ሆኖ እስከተገለጠበት ድረስ በምልክቶች በድንቆች ነው የእግዚአብሔር ክብር መገለጥ ማለት የመጨረሻውንም ርጋቱ ቀን ሲያርግ ያላቸው እንደዚህ ነው እኔ እስካለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው የሚከተሉትም ድንቅና ምልክት ቃሉን ያጸና ነበር ሐዋርያቶች በብዙ ድንቅና ምልክት ጌታ በላያቸው ይገለጥ ነበር ሴንተሩ ክርስቶስ በሆነበት እርሱ ነው የነገሮች ሁሉ ማዕከል የሚለውን እንድናጸና እንድናተም ጌታ በመልእክት ይገለጣልና በጣም የሚገርሙ ምልክቶች ነበሩ ትናንትና እጃችን ላይ ያው እግዚአብሔር በክብር የሚገለጥበት ጉባኤ ራሱ የጉባኤው ራሱ የዚህ አገልግሎት ራሱ ባለቤት ራሱ እግዚአብሔር ስለሆነ ፈውስ ተአምራት ድንቆች ምልክቶች የቃሉ መገለጥ ዴሊቨረንስ ነጻ መውጣት ሱፐርናቹራል የሆኑ ማኒፌስቴሽኖች ሰዎች በቀላሉ ከአባታቸው ጋር በጸሎት በጾም በእግዚአብሔር ቃል ክብር ድምጹን እየሰሙ እንደ አካል ሁላችንም በእያለንበት ብድግ ምንልበት የመንግስቱ ወንጌል የመጨረሻው ዝናብና ክብር መገለጥ ከጀመረብን በጣም ሰንብቷል ቆይቷል ለማለት ይቻላል አሁን እየጨመረ እየሄደ ነው ያለው ታዲያ እንዳትዘናጉ እንዳትረኩ አሁን እየሆነ ያለው ነገር ገና ውሽንፍሩ ነው ገና የጠለቁ ብዙ መለኮታዊ የሆኑ የእርሱ መገለጥ አንድ ሰው ብቻ እንደ ባንዲራ ተውለብልቦ የሚወጣበት ሳይሆን ሁላችንም በእያለንበት ብድግ ምንልበት እንደ አካል አሁን እየሆነባችሁ እንዳለው ማለት አንዳንዶቻችሁ ለሰዎች ጸልያችሁ በእጃችሁ እግዚአብሔር ክብር እየተገለጠ ያለ ለጸሎት ለጾም ቃሉን ለማንበብ ትክክለኛ ከእግዚአብሔር ጋር ህብረ ፌሎሺፕ የተፈጠረላችሁ መፈጠር የመጣው ከእግዚአብሔር ከሆነው ክብርና ኃይል የተነሳ ሰዎች ለንስሐ ለእግዚአብሔር የሚሆነውን የህይወት አይነት ይዞ ለመገለጥ ለመመለስ አምሮና ልብ የተፈጠረላችሁ ከእግዚአብሔር ክብርና መገለጥ የተነሳ
እና እግዚአብሔርን ስለናንተ ባርካለሁ እና ትናንትና እጃችን ላይ ኦይል ይሆነ አሁን ሌሎች ምስክርነቶችንም ሲደውሉን ሰማለን መደወል ትችላላችሁ አሁን የምስክርነት ታይም ነው በተቀመጠው ስልክ ቁጥር ብቻ እየደወላችሁ መመስከር ትችላላችሁ እናንተና እግዚአብሔር በጣም ድንቅ ነገር በላያችሁ ላይ ያደረገ የዛሬ ሳምንት በነበረን ፕሮግራም መልካም ይሆንላችሁ የሚቀጥሉትን 20ና 25 ደቂቃ የምስክርነት ጊዜ ነው እናረጋው ጀስት ፖይንት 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 ፖይንቱን ብቻ መስከሩልን ስትደውሉ ማለት ነው ሰዓቱን ለመጠቀም ብሩክ ናችሁ ክብር ለኢየሱስ ይሁን ጌታን እጅግ ባርካለሁ ይሄንን ሁሉ ያደረገ የእግዚአብሔር እጅ ነው የእግዚአብሔር ጣት ነው በዚህ በቴሌ ኮንፈረንስ ላይ በጣም ብዙ ሰዎች መልካም ይሆነላችሁ ነው በዚህ በቀዳሚው እየሰማን ያለ ነው እግዚአብሔርን ስለናንተን ባርካለን የላካችሁልን ቮይስ ሜልን ሰምተናል እንደውም አንድ ትዛለኝ ይሄንን ቮይስ ሜል ላሰማ እግዚአብሔር ይባርካት እቺት የላከችልን ምስክርነቷን አንዴ ላሰማ እናንተ መደወል ትችላላችሁ እናንተን ስልክ በዚህኛው ስልክ አነሳለሁኝ አንድ ጊዜ ታገሱኝ እስካወጣው ድረስ ኦኬ ሄሎ ማን ልበል ከየት ነው ሰላም አፖስትል ተማሪ ተማሪ እሺ ምንድን ነው የሆነልሽ ተማሪ ትናንትና አላስገባ ብሎኝ ነው ስልኪ ትናንትና በነበረው የጸሎት ፕሮግራም ላይ ስትጸልይ ከነገርከን ሶስቱ ምልክት ሆኗል እጄ ላይ ልክ ሻይን የሚያደርግ ላይክ እንደ ይሄ ውስጡ እንትናችን አለ አይደለ ይሄ አሻራችን እሱ መሀከል ውስጥ ልክ የሆነ እንደ እንትን የሚወጣ ነገር ነበረ እንደሚያብረቀርቅ አይነት ነገር እንደገና ደግሞ ልክ ብልጭልጭ ነገር ደግሞ ምንም እኔ ላይክ አካባቢ ምንም ብልጭልጭ አልነበረውም አልፎ አልፎ ደግሞ ብልጭልጭ ነገር ነበረው እና ይሄ ጣቶች ሁለቱም እጄ ላይ ይወጣ ነበረ ደግሞ ደረቅ ነበር ምንም እንትን አላልኩም እንደውም አሁን ብዙ ውሃ ውስጥ ስለምቆይ በጣም እጄ ይደርቃል እንደውም እጄ ለሞይስቸራይዝ ለማድረግ ሁሉ እንትን እጠቀማለሁ ሎሽን እጠቀማለሁ እና ደረቅ ነበረ በዛ ሰዓት ግን የሚገርም አይነት የሚፈልቅ ላይክ ነበር እና ያ ምልክት በኔ ላይ ሆኗል ክብር ለኢየሱስ ይሁን በዘመንሽ ሁሉ በኢየሱስ ስም በእግዚአብሔር ክብርና በረከት ትገለጭ ዘንድ ባርከሻለሁ ይሄ በላይሽ ላይ ተፈጸመ አሜን ከዚህ በኋላ በህይወቴ ድርቀት አይሆንም በይስቲ ከዚህ በኋላ በህይወቴ ድርቀት አይሆንም በእግዚአብሔር ክብር ለመልማለሁ በይ በእግዚአብሔር ክብር ለመልማለሁ እግዚአብሔር በእኔ በክብር ይገለጣል በይ እግዚአብሔር በእኔ በክብር ይገለጣል በኢየሱስ ስም ይሄ በላይሽ ተፈጸመ አሜን ሆነ አሜን ብሩክ ነሽ አሜን እሺ ሄሎ ማለበልከኝ ነው ሄሎ ሰላም አፖስትል መሳይ ነኝ መሳይ ከየት ነው መሳይ ከዳላስ እሺ መሳይ ከዳላስ ምንድነው የሆነልሽ አው ትላንትና በነበረን የጌታና እራት ነበርና እሱን ወስደን ስጋውን ከወሰድን በኋላ በመሃል አንተ ተናገር ነበር ጽዋውን ከማንሳታችን በፊት ጽዋውን እንዳያስቆን እኔ ወድቄ ያለው የለውኝም ማለት ነው በቃ ከዛ እና ወድቄ በጣም በቃ ውስጥ በውስጥ ቅዱስ ከዛ ስነሳ አመለጥኩ እያልኩኝ የተነሳው እና ይሄ ነው የሆነልኝ ይገርም ነው ትናንትና ያው የጌታ እራት ጌታ ማዕድ ነበርን ትናንትና የሚደንቅ ጊዜ ነበረን ሁላችሁ እንደምታውቁት እግዚአብሔር አስመለጦሻል የእውነት ነው አመለጠሻል የእውነት ነው እስቲ ቀኝ እጅሽን አንሺና ልጸልይልሽ በጌታ በኢየሱስ የትኛውም የክፉ ወጥመድ የጨለማ አሽክላ የትኛውም ወስፈንጠር እሱ ያዘጋጀው ሸምቀቆ ገመድ መሰናክሉ ሁሉ ላያገኝሽ በኢየሱስ ስም አምልጠሻል አሜን
በእግዚአብሔር ብርሃን ዘመንሽን በኢየሱስ ክርስቶስ ስም ይዞታልና የእግዚአብሔር ብርሃን ዘመንሽን በዛ ብርሃንና ክብር ትመላለሻለሽ። ክፉ አሜን ባንቺ አይጠቀም። ያመጻ ልጅ መከራን አይጨምርብሽም። አንቺ የክርስቶስ ነሽ። የሱ የሆነውን የልቡን ሐሳብ ደግሞ ትገልጫለሽ። በኢየሱስ ስም ይሄ በላይሽ ላይ ተፈጸመ። አሜን። ብሩክ ነሽ። አሜን። ተባረክ። አሜን። ሄሎ ሄሎ። ሰላም አፖስተል። ሰላም ሽብዛ። ማንን በልከይት ነው? ሰናይት ነኝ ከጀኔቭ። እሺ ሰናይት፣ ምንድነው የሆነልሽ? ትናንትና በነበረን የጸሎት ፕሮግራም ላይ መጀመሪያ የጌታን እራት ስንወስድ ሰውነቴ ልክ እንደ ኤሌክትሪክ ነገር በጣም ይነዝረኝ ነበረ። በኋላ ደግሞ የመጨረሻው ጸሎት ላይ ደግሞ ከተሰጡን ምልክቶች ውስጥ ቀኝ እጄ ከግራኛው እጄ በሚገርም ሁኔታ ረዝሞ አይቼዋለሁ። ይህ ነው በእኔ ሆነ። እነዚህ ምልክቶች ሆነውብሻል? አዎ። በጌታ በኢየሱስ እግዚአብሔር ከአንቺ ጋር አለና ድል በመንሳቱ ትዞሪያለሽ። የክፉ ሐሳብና ፍቃድ በመንገድሽ ሕያው አይሆን። አሜን። በኢየሱስ ክርስቶስ ስም ይሄ በላይሽ ተፈጸመ። አሜን። ብሩክ ነሽ። ተባረከ። አሜን። እሺ መቀጠል ትችላላችሁ። እኔ አንድ የሆነ ምስክርነት አለ፣ እሱን አንድ ጊዜ እየፈለግኩ ነው። እናንተ እየደወለ እንቀጥላለን። ክብር ለኢየሱስ ይሁን። እግዚአብሔር ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። እግዚአብሔር ይመስገን። እዚህ እየጻፋችሁ ያላችሁ ሰዎችም ካላችሁ አያለሁኝ። ኦኬ ኦኬ። ምህረቱ አቆመኝ የሚል እባክን። እሺ እሺ አንብቤዋለሁ፣ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር የፈውስ እጅ አሁን ባሉበት ስፍራ ይሁን። የትኛውም አይነት የክፉ መታሰቢያ ከእነዚህ የቤተሰብ አካሎችሽ ላይ በኢየሱስ ስም የተነሳ ይሁን። ፈጽሞ ሰላም ላንቺ ይሁን። በጌታ በኢየሱስ ስም ተፈጸመ። አሜን። ምህረቱ አቆመኝ ተፈጽሟል። ምስክርነት እንሰማለን። የእግዚአብሔርን ጣልቃ ገብነት ታያለሽ። መልካም ሆኗል። እሺ ምስክርነት ያለን ሰዎች እንቀጥላለን። ሄሎ ማለበልኬን ነው። ፌስቡኩን አንድ ጊዜ ተውት እባካችሁ። አንዴ ስሙን እዚህ ጋር ስትደውሉ ፌስቡኩን አንድ ጊዜ ሚውት አድርጉትና ከዛ እናንተ አውሩ። ስለሚጋጭ ድምጻችሁን በትክክል እንዳንሰማ ያደርገናል። እሺ በተቀመጡት ስልክ ቁጥሮች መጠቀም ትችላላችሁ። ከዚህ በኋላ የምንቆየው ምናልባት 10 ደቂቃ ብቻ ነው ለምስክርነት። እግዚአብሔር ይመስገን። ጌታ ድንቅ ነው። ይህንን ምስክርነትማ ፈልጌ ማሰማት አለብኝ። የሚገርማችሁ ብዙ ጊዜ ሞክራ በዚህ ስልክ ቁጥር አይ ቲንክ ይሄ ነው ያ። እሺ ከፍተዋለሁ። ከዚህ በኋላ ብሩክ ናችሁ። ሄሎ ማን ልበል? ኬት ነው? ሄሎ አፖስተል፣ ሚሚ ነኝ ከባህሬን።
እሺ ሚሚ ምንድን ነው የሆነልሽ? ኦኬ ለኔ ሆነልኝ። የዛሬ ሳምንት ምን ይሆን ምን እንደሆነላችሁ ትፈልጋላችሁ ብለህ በጸለይክበት ሰዓት እናቴ ለረጅም ጊዜ እግሯን ያማት ነበር ጉልበቷን እና በጣም ላይክ ለአመት ያህል ነበር እና የሆነባትም ደግሞ ከሆነ ቦታ የሆነ ጉዳይ ነበራት እና ስትመጣ በቤታችን ኢትዮጵያ ማለት ነው በር ላይ የሆነ ሰው የሆነ ምንድነው በአረቄ ነገር በትንሽ ጠርሙስ እንደዚህ ወረወራለች። ከዛ ጧት ስትነሳ ላይክ እንደ ሽባን ሆነች እግሯ ማለት ነው። ከዛ በጣም ታማ ለህክምናው ለዚያም ትቻት ነበርና አሁን ከጸለይክ በኋላ ምን በጣም ተፈውሻለሁ ብላ በጣም ደስ ብሎኛል። እግዚአብሔር ይመስገን። ፕሬዝ ጋድ አሳውሳላችሁ። የዛሬ ሳምንት በዛኛው ወር የመጨረሻው ጸሎት ሲጸለይ ምን እንዲሆንላችሁ ትፈልጋላችሁ? በዚህኛው ድንገት ያልጠበቃችሁት ነው የሚሆነው ተብሎ ስልክ እየደወላችሁ በቀጥታ እንዲሆን የሚፈልገውን ሲጸለይ ነበር የዛሬ ሳምንት ማለት። እግዚአብሔር አምላክ እንዲሆን የፈለገችው ነገር ይሄ ነበር። በእናቷ ላይ የነበረውን ባይዘዌ የድግምት የሟርት የጥንቆላ አሰራር የክፋት አሰራር ያ ነው እንደዛ ያደረጋቸው። እግዚአብሔር ግን ያንን አየሽ ነቀለው ከላያቸው ያፈረሰ። አሜን አሜን። በጣም ደስ ብሎኛል። ዘመናቸውን በጌታ ፍቅርና ምህረት እንዲጨርሱ ባረኳቸው። አሜን። በጌታ ናቸው እናትሽ አይደለችም? እንደውም ሳክ ዮ እንተና አሁን እንደውም መጸልይልሽ ምናምን ስትል ነበር። አይ ማርያም አይደለችም፣ የማርያም አምላክ ነው። የማርያም አምላክ ነው ያዳናት። ማርያም ራሱ ጌታዬ ነው ብላ የምትጠራው ነው ያዳናት። ስለዚህ አሁን ጸልይላታለሁ ወደ ማርያም አምላክ፣ ወደ ማርያም ጌታ፣ ወደ ክርስቶስ ደግሞ ይመጣሉ እሳቸው። አሜን። ታምኛለሽ ይሄን? አሜን። ታምኛለሽ ይሄን? አምናለሁ ግን ቆራቢ እናት በጣም ነው ብታይ። እኔን እንኳን እንድመለስ ነው እንትን የምትለኝ እንኳን ልትመጣ፣ ግን እግዚአብሔር ይችላል። አምናለሁ። ሜሜ። አቤት። አንቺ ታምኛለሽ ነው ያልኩት። እኔማ አምናለሁ። አዎ አምናለሁ። ሁሌም እየጸለይኩ እጅሽን አንሺ። በጌታ በኢየሱስ አይደለም በዚህ በኦርቶዶክስ መንገድ እግዚአብሔርን በመፍራት መንገድ ግን እውነተኛውን ነገር ሳይገናኙ ባለ ስርዓት ያሉ ይቅርና በጣም ፋናቲክ የሆኑ አክራሪ አንገት ቢበጥሱትንም ጌታ ኢየሱስ ተገልጦ ወደ ፍቅሩ ማርኳቸው ብዙ ብዙ ምስክርነት ሰምተናል። ዛሬ እንጸልያለን በኢየሱስም የእናትሽ ልብ ይነካ። አሜን። በስተመጨረሻቸው በመሄጃቸው ጊዜ አይናቸው እንዲበራ መጋረጃው ከአይናቸው ላይ እንዲገፈፍ ሕያው አምላክ ክርስቶስን በልባቸው ላይ እንዲሾሙ በኢየሱስ ስም ጸለይኩኝ። በልባቸው መነካት ምክንያት አንቺ ጋር ያለውን ጌታ አንቺን ያዳነሽን ይሄንን እውነትና ሕያው አምላክ ለመቀበል ያውም በአንቺ በኩል ነው ጌታን የሚቀበሉት። ምልክትሽ ያውም በአንቺ በኩል ነው። ስናገራት ትቆጣኛለች፣ ትረግመኛለች የሚለው ፍርሃትሽ ተወስዶ ልክ ስትነግሪያቸው እውነትን ልባቸው ተከፍቶ ይህንን የምትይውን ነገር ልባቸው ይነካል። በምትነግሪያቸው ኢየሱስ ልባቸው ይነካል። ልክ እንደ ጴጥሮስ ምን እናድርግ አሉት። ታዲያ ምን እናድርግ አሉት? ልባቸውም ተነካ ይላል። በኢየሱስም ልባቸውን የሚነካ የወንጌል እውነት በአንቺ ይሰበካል። ምን እናድርግ ብለው እንደጠየቁ አንቺንም ምን እናርግ ይሉሻል። ምን ላርግ ልጄ ይሉሻል። የዛ ሰዓት ንስሐ ታስገቢያቸዋለሽ። በኢየሱስም ይሄ በላይሽ ተፈጸመ። እዚሁ አደባባይ ላይ መተሽ ይህንኑ ምስክርነት እንዳልኩሽ እንደ ፍቃዱ እውቀት መሆኑን ትመሰክሪያለሽ። ተፈጸመ። አሜን። ሆነ ሆነ። አሜን። ተባረክ ወገኖቼ። እመኑ፣ እምነት ከናንተ ከሚሆነው
ኦኬ ኦኬ አንድ ምስክርነት አለ። ምስክርነቱን አሁን አግኝቻለሁ። አንዴ ልክፈትላችሁና ኢቭን ነፃ የወጣችበትንም ነፃ መውጣት ልከዋለችና እንደው ይሄንን ባለማሰማቴ ይቅርበኝ እህቴ። አሁን ግን አሰማለሁ። ኢቭን የሚገርማችሁ ዴሊቨር የሆነችበትንም ይሄንን ከውስጧ የወጣውን ይታያችሁ እንደሆነ አላቅም። ይሄንንም ልካለች። አሁን ግን እስቲ ልክፈተው ምስክርነቱን እንስማ። ላንተ የሆነ አፖስትል እንዴት ነህ? ደህና ነህ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ጌታ ይባረክ። ሁሉ ሰላም፣ ሁሉ መልካም፣ ክብር ለሱ ይሁን። በዚሁ አጋጣሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የክሪስማስ በዓል አደረሰ ክላለው አደረሰ ካደረሰን አንተንም ከነ ቤተሰብህ እንኳን ለዚህ ቀን አደረሰክ። ብርሃንና መድኃኒት ሆኖ ለመጣለን ጌታ ለኢየሱስ ክርስቶስ ልደት በዓል እንኳን አብሮ አደረሰን። እንግዲህ ታገሱ፣ ምን ሲገባ ሌላ ነገር ያቆማል። እንግዲህ ልደት በዓል እንሰማዋለን። ይህ ምስክር እንኳን አብሮ አደረሰን። ብዙ ጊዜ ምስክርነት መሰክርልሃለሁ ብዬ ደውዬ ነበረ፣ ግን ያው እድሉን አላገኘሁም። ዛሬ እንግዲህ ሪከርድ ላርግልክ ብዬ አስቤ ነው። በጣም በቃ እግዚአብሔር የረዳኝ ነገር እና የሁል ጊዜ ጩኸቴ ስለነበረ በእውነት ጌታ በአንተ በኩል ተጠቅሞ ሁል ጊዜ እንደምታስተምረው እግዚአብሔር በማን በኩል ይናገራል? በባሮቹ በትክክለኛ ባሪያዎቹ በኩል ይናገራል ትላለህ እና እውነት ነው። እግዚአብሔር በዘመናት መካከል ሰው አለው። ስለዚህ አሉኝ በሚላቸው በኩል መንገድ ያሳየናል። አሉኝ በሚላቸው በኩል መልእክትን ያመጣልናል። ትክክለኛና ትክክለኛ ነገር ነው የምትናገረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። በዲሴምበር ወር ላይ ብዙ ነገር ነበረ በእግዚአብሔር መንፈስ የምትናገር የነበረው። ምንድን ነው የረሷችሁ፣ ይፈልጓችኋል፣ ብዙ ነገር ማለት ነው። እና እኔም መስክሬያለሁ ይህን እንኳን በቴክስት ማለት ነው። ምንም ነገር ሳላደርጋት በቃ ዝም ብላ የራቀች፣ ምክንያቱ ባልታወቀ መልኩ የራቀች ጓደኛዬ ራሷ አንተ ያንን ቃል በተናገርክ በሁለተኛ ቀን ውስጥ ደወለችልኝ፣ ጸልይልኝ ያለችኝ፣ በቃ ብዙ ነገር ማለት ነው። እና በጣም ይገርማል። በቃ ጌታ እንደተናገረ እንደዛው እያደረገ እያስገረመን ነበር። ጌታ ይባረክ። ከዛ በኋላ ግን እዛው ወር ላይ እንደዚህ ብለህ ነበረ፣ ከማትፈልጉት ነገር እግዚአብሔር ያላቅቃችኋል ብለሃል። ከማትፈልጉት ነገር እኔ የማልፈልገው ነገር ነበረ በእውነት አንድ አመት ሙሉ በቃ በእግዚአብሔር ፊት እየጸለዩ ያለሁበት ነገር ማለት ነው። እኔ የምኖረው አረብ ሀገር ነው፣ ባለቤቴ ደግሞ የሚኖረው ጣሊያን ነው። እና ከመራራቃችን የተነሳ ብዙ ነገር ያወራኛል፣ በቃ በስልክ የማልፈልገውን ማለት ነው። እና ብዙ ነገር ሲያወራኝ በቃ የስንፍና ንግግር አትናገር፣ እኔ እንደዚህ አይነት ነገር አልፈልግም፣ የፈለገ ነገር ባልና ሚስት ብንሆን እኔ እናንተ ነገር ግን በእንደዚህ አይነት ሁኔታ የእግዚአብሔር ፍቃድ አይደለም፣ በቃ ጸያፊ ነገር እንድታወራ አልፈልግም እያልኩኝ በጣም ነው የምቃወመው። ከዛ በኋላም ደግሞ ጌታ ሆይ መቼ ነው እንደዚህ አይነት ነገር መስማትን እማቆመው? እረ እባክህ ጌታ ሆይ እባክህ ጣልቃ ግባ፣ አፉን ቀድስ፣ በቃ ሁለንተናው ይቀደስ ጌታ ሆይ እያልኩኝ በእውነት በእግዚአብሔር ፊት እጮህ ነበረ። ማለት ውስጤ ፈጽሞ አይፈልገውም እና ማልፈልጋቸውን ነገሮች ነው በቃ የሚያወራኝ። አዎ ምንም በቃ የኔ ሰው ቢሆንስ ቢሆንም እግዚአብሔር ፍቃድ አይደለም። በእንደዚህ አይነት መንገድ መንፈሳችን እረፍት አያገኝም እግዚአብሔር የማይፈቅደውን ነገር ስናደርግ እና በጣም በቃ ውስጤ የመጨረሻ ይታወክ ነበረ። እንደዚህ አይነት ነገር ሲያወራ ማታ ነጠላ ነበር የምንገናኝበትን ሰዓት የሚያወራኝን ሰዓት የእውነት አፖስትል በጣም ነው የምጠላው በቃ እና እግዚአብሔር የተባረከ ይሁን። ያችን ቃል ከተናገርክ በኋላ እግዚአብሔር ቋንቋውን ቀይሮ ማለት ነው ልክ ሲደውልልኝ እንዴት ነሽ፣ እንዴት ዋልሽ፣ ደህና ነሽ ወይ፣ ከዚህ ወሬ በኋላ በሕያው ጌታ ፊት ነው የምነግርህ
እንጸልይ ይለኛል፣ ቃል ፕሮግራም አውጥተን እንማማር ይለኛል። እና ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከማልፈልገው ነገር መስማት፣ ከማልፈልገው ነገር ማየት፣ ከማልፈልገው ነገር ነው እግዚአብሔር ያወጣኝ። በእውነት በእውነት ነፍሴ እጅግ አርጋ ጠልተው ከእሱ ጋር ማውራት መጥላት በቃ ጥግ ድረስ የደረስኩበትን ነገር ነው አፖስትል እግዚአብሔር ያራቀልኝ ማለት ነው። በቃ እንደተናገረ እግዚአብሔር እንደዛው ነው ያደረገልኝ። ጌታ ይባረክ። በእውነት እኔ በአገልግሎትህ እጅግ በጣም ተባርክ ያለው ጌታ ዘመንህን ይባርክ። ብዙ ነገር ነው በቃ ወደ ማስተዋል ውስጥ የገባሁት። ጌታ ይባርክክ። በእውነት ሁለተኛው ደግሞ ምንድን ነው፣ በቴሌግራም ቻናል እካፈላለሁ አንተ የምትለቃቸውን ትምህርቶች እና አንድ ጊዜ ምንድን ነው የሆነው፣ አንድ ወንድም ደወለልኝ እና አሁን በቅርብ ነው የኮሮና ቫይረስ በሱ ምትክ እኮ ለሱ መድኃኒት ነው ተብሎ ይህ ቺፕስ የሚባለውን ነገር ሊያደርጉብን ነው እና እኔ በጣም በቃ አውሮፓ የሚባለን ሀገር ጠላሁ። የዛም ሀገር መቀመጥ አልፈልግም፣ በቃ ለቅቄ ሊሄድ ነው አለኝ። ለምን አልኩት እና እውነት ለመናገር መጀመሪያ ሲናገረኝ እኔም በጣም ልቤ ወረደ ማለት ደነገጥኩ። እንደዛ ሲናገር በጣም ደነገጥኩ በሰዓቱ ማለት ነው። ከዛ በዛው ቅጽበት ደግሞ የእግዚአብሔር መንፈስ ድግፍ ሲያደርገኝ ታወቀኝ እና እንደዚህ አልኩት፣ እንዴ አንድ ነገር ልንገርህ አልኩት። ለምን እንደዚህ ታወራለህ ስንፍና? እግዚአብሔር አምላክ ወይም ጌታ ኢየሱስ ክርስቶስ ራሱ እግዚአብሔር የሆነው አምላካችን ከአህዛብ ጋር እኩል ሊያስጨንቀን ቢሆን ኖሮ በሱ ማመን ምን አስፈለገን? እና ለምን እንደዚህ አይነት የስንፍና ቃል ትናገራለህ? እግዚአብሔር አንድ አይነት ህይወት ሊያኖረን ነው እንዴ? በልዩነት ሊያኖረን ነው እንጂ እኛ በስሙ አምነን ሄዳን ነው በስሙ አምነው ካልዳኑት ጋር እኩል እንድንታወቅ፣ እኩል እንድንጨነቅ፣ እኩል እንድንጠፋ ይመስልሃል እንዴ? እኩልስ አጋንንት አስጨንቆና አስጠብቦ የወደደውን እንዲያደርግብን ይመስልሃል እንዴ ብዬ ገሰስኩት። ከዛ እንዳፍሽ ያድርግልን አሜን አለኝና ቻው ተባባልን። ከዛ በተወሰነ ጊዜ አንተ ቴሌግራሜንም እንደዚህ አድርጉ ምናምን ተቀላቀሉና ትምህርት ስሙ ስትል ስለ ቤተ ክርስቲያን ቁጥር አንድ ላይ የምታስተምረው ላይ እያንዳንዱን ነገር ትናገራለህ። ምንድን ነው የምትናገረው? ባልተጻፈልን ትንቢት እንደምንታወቅ ለእኛ ባልሆነው ነገር ላይ ለዓለም በተጻፈው ላይ የኛ አድርገን እኛ እንደምንታወቅ ስላልገባን በቃ ስላልተረዳን ለማን እንደተነገረ እንኳን ባለማወቅ ማለት ነው እንደምንታወቅ እንደዛ ስትናገር በጣም እግዚአብሔርን ባረኩት ስላንተ ማለት ነው። ለምን እኔ በእርግጥ ያንን ሰው ማለት ነው እንደዛ ስለው ያው በክርስቶስ አምነን ስለዳንን እውነት በሱ እንቁም እንጂ ከክፉ ሁሉ እንደሚያድንን ያ እምነት ስላለኝ ነው እንደዛ የተናገርኩት ማለት ነው፣ ለሱ ያበረታሁት። ከዛ በኋላ ግን እያንዳንዷን ነገር ስትናገር ከዛ ክፍል ላይ በቃ በጣም እግዚአብሔርን ባረኩ ስላንተ። በትምህርቶችህ ከተጠቀሙ ሰዎች አንዷ እኔ ነኝ። እግዚአብሔር አምላክ እድሉን ቢሰጠኝና የምታስተምራቸውን ኮርሶች ሁሉ ብማር ደስ ይለኛል። ጌታ ደግሞ እድል እንደሚሰጠኝም አምናለሁ። ግን በሚለቀቁ ትምህርቶች በጣም ተጠቃሚ ነኝ። ላይቭ ላይ ስታስተምር በጣም እያንዳንዱን ነገር እግዚአብሔር በአንተ እየጠቀመኝ ነው። ስለዚህ ለአንተ መገለጡን ያብዛልህ፣ ጸጋ ይብዛልህ፣ ተባረክ። እኛ ተጠቅመናል፣ በአንተ ሆኖ እግዚአብሔር ጠቅሞናል። በአንተ ሆኖ መብታችን እንድናውቅ አድርጎናል። በአንተ ሆኖ እግዚአብሔር አምላክ እንዴት ጊዜያችንን ዋጅተን መሄድ እንዳለብን፣ እንዴት መዘጋጀት እንዳለብን፣ ለእያንዳንዱ ነገር ዝግጅት እንደሚያስፈልግ በእውነት እኔ ተምሬያለሁኝ። እኔ ብዙም እውቀት አልነበረኝም ስለ ዝግጅት ማለት ነው፣ ግን የአንተን ትምህርቶች ከሰማሁ በኋላ ለካ ዝግጅት ዋና ነገር እንደሆነ ለማንኛውም ነገር ማለት ነው። ስቲል ለጥፋት እንኳን እንዴት እንደሚዘጋጁ አስተምረሃል እና ዝግጅት ትልቅ ነገር እንደሆነ ተረድቻለሁ። ጌታ ዘመንህን ይባርክ። ወገኖቼ እግዚአብሔር መልካም አምላክ ነው። ሌላ አንድ የቀራት ምስክርነት አለ። እስከ ዛሬም ስላዘገየው በጣም ይቅር በይኝ እህቴ፣ አሁን እየሰማሽኝ ከሆነ ማለት ነው።
የመጨረሻውን ሶስተኛው ምስክርነትሽን ደግሞ አስቀጥላለሁ። ቴዮን አፖስትል፣ ዛሬ ደግሞ ምስክርነት ኖሮ ይመጥቻለሁ። ጌታ ስሙ ይባረክ። ደግሞ ደጋግሞ እንደሚኖረኝ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ትላንትና ስታስተምር አልነበርኩም ነበረና ወደ መጨረሻ ምስክርነት ሰዓት ላይ በእውነት ይገርማል። ጌታ ያለው ቀን አይቀርምና ትላንት የምመሰክርበት ቀን ስለሆነ ብቻ ነው በዛ ሰዓት ፌስቡኬን ክፍት ሳደርግ እንግዲህ ያየውክና ምስክርነት አለኝ ብዬ የገባሁት ማለት ነው። እና ምንም ስልኬን ስላልያዝኩት ስለነበር ፎሎ ያደረኩት እንኳን ስትገባ አልገባልኝም ማለት ነው። ምንድን ነው ዛሬ ደግሞ የሆነልኝ? ትላንትና አንተ ስትጸልይበት የነበረውን ከጃንዋሪ ጀምረ ያለውን እግዚአብሔር በቃል ውስጥ ይሆናል ያለውን እግዚአብሔር እየሰራ ያለፈበትን ሁሉ ተናግረክ ኦክቶበር ወር ላይ ደግሞ ሚራክል መኒ የሚለውን ክፍል ለእያንዳንዱ ሰው ትጸልይ ነበረ እና በእምነት እንደውም ከሚሆንልን ነገር ላይ በታማኝነት እንዴት መቅረብ እንዳለብን ለምን የተናገረ እግዚአብሔር ስለሚያደርግ ማለት ነው። ኢየሱስ ጌታ ነው። እሱን ነገር እያደረግ እንደውም በምልክት ላጽናላችሁ ብለ ምልክት አሁን ይሆንባችኋል ስትል እኔ እንደውም በጣም ፈራሁ። ለምን ስቲል ስራ ቦታ ላይ ስለሆነ ያለሁት እግዚአብሔር በአንተ ከተናገረ በቃ እንደሚያደርግ ከአሁን በፊትም እንደዚህ በምልክት እግዚአብሔር ተናግሮ ያልመሰከርኩት ምንድን ነው የሆነው? እጄ ድንጋይ ሆነብኝ። በቃ ማለት የሁለት ሰው እጅ እንኳን እንደዛ አይከብድም። ቀኝ እጄ በጣም ከበደኝ ከትከሻዬ ጀምሮ። ይሄን ነገር አልመሰከርኩም እና ዛሬም ደግሞ ቁጭ ብዬ ስሰማ የመጀመሪያው ምልክት በቃ መንቀሳቀስ አይሆንም። የቆማችሁትም ላይ ደግሞ ቦታ ያዙ እንዳደነግጡ፣ የተቀመጣችሁትም ላይ መንቀሳቀስ አይሆንም ስትል እኔ ፈራሁ። ለምን ስራ ቦታ ስለሆንኩኝ በአጋጣሚ እጠራለሁ፣ በአጋጣሚ ደግሞ ላልጠራ እችላለሁ። እና እንዴት ነው አፖስትል፣ አሁን በቃ ቁጭ ብላችሁ ቅሩ ካለ ቁጭ ብዬ ከቀረው ምን ሊፈጠር ነው ከማያምን ህዝብ መሀል ብዬ እንደውም በቃ አወጣ አወረድኩና ይህንን ነገር አሁን ልስማው ወይስ በኋላ ልስማው ከቃሉ ሳይወጣ ብዬ፣ ግን ጌታ መልካም ነው ልስማው አልኩኝ እንደጀመርኩኝ እና ሰማሁት ማለት ነው። ምልክት ይሆናል አልክ። ምልክት የሆነው የሚገርመው ነገር ይሄ ታፋችን የለም እግራችን ቁጭ የምንልበት ቁጭ ብዬ ነው እኔ በእርግጥ ስቀበል የነበረው ቃሉን። እዛ ፓርት ጋር እጅ ነገር መጥቶ አፖስትል እስር እጅ ነገር ማለት ነው ሁለቱን እግሬን እስር ነገር ሲያደርግ አይቻለው ማለት ነው። ከብዶኝ ነበረ እግሬም እና ጌታን እጅግ አርጌ ባርኬ ያለው ኢየሱስ ክርስቶስ ትላንትናም ዛሬም ጌታ ነው። በቃ ይሰራል። የኛ አምላክ እንደዚህ በድንቅና በታምራት እያስረገጠ እያየን ነው። ሕያው የሆነ እግዚአብሔር አለ ከኛ ጋር። ጌታ ዘመንህን ይባርክ። ይሄ ሆኖልኛል ልመስክር ብዬ ነው አፖስትል። እግዚአብሔር ይመስገን። እንግዲህ ከዲሰምበር ጃንዋሪ ድረስ ያለውን እና አሁን ደግሞ ምልክቶች የሆኑባትን ድረስ ነው የመሰከረችው። እና አንዳንዴ በጣም ብዙ ስልኮች ስለሚደራረቡ ዋትሳፕ ላይ አንዳንድ ጊዜ ላያቸው ይችላል። እና ይቅርበሉኝ ስላላቀረብኩ እስካሁን ይቅርበኝ እህቴ። ዛሬ አቅርብ ያለው ጌታ ማስተዋልን ስላበዛልኝ አስታውሻለሁ ማለት ነው። ጌታ ይክበር። ጌታን እንባርካለን። አሁን ከዚህ በኋላ ወደ ዛሬው መልእክት ነው የምንሄደው። እንድትመሰክሩ እድል ሰጥቻችሁ ነበረ። መሰከራችሁ፣ መስከራችኋል፣ ለሲንጋችሁን ተቀብላችኋል። ዛሬ ግን በቀጥታ ወደ አለው ፕሮግራም እንሄድና ጸሌን ደግሞ በኋላ ኢንስታንት የሚሆነውን ነገር ደግሞ እንመሰክራለን። ክብር ለኢየሱስ ይሁን። አሁን እንዳንረበሽ ሚውት ላርግ። ዳሴ ኦራይት። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ይህንን ዓመት በቅድስና ክብር በእኛ እንደሚገለጥ በቅድስና ኃይል በእኛ እንደሚሰራ ተናግሮናል። ይሄ 12 ወሩን እግዚአብሔር በዚህ በፍቃዱ እውቀት የቃሉ ባለቤት ዋጅቶልናል። ክብር ለኢየሱስ ይሁን። ታዲያ የመጀመሪያው ጃንዋሪ ወርን በድል በግምት እንደ ሰው ፍቃድ እኛ እንደኛ ሀሳብ ወይንም በጨለማ ዓለም እንደታቀደው ሳይሆን
በእግዚአብሔር በርሱ በአምላካችን እንደተወሰነው እንደታሰበበት እንደተፈቀደው እንደሱ ፍቃድ ግን ሆኖብናል። ቅዱሱን የምናውቅበት ወር ነበረ። ቅዱሱን የምናውቅበትን ቅዱሱን የምንረዳበት መረዳታችንን እግዚአብሔር አስፍቶታል። በተለያዩ ድንቅና ምልክቶች ተገልጧል። እሱ ራሱ